መንግስታት ግድያው በጋዛ በሚካሄደው ጦርነት ሰበብ ውጥረት ውስጥ የሚገኘው የመካከለኛው ምስራቅ አካባቢ ላይ ተጨማሪ የጦርነት እሳት የሚያስከትል ነው ብሏል። በእስያ ሀገራት ጉብኝት እያደረጉ ያሉት የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን በመካከለኛው ምስራቅ ሌላ ጦርነት አይቀሬ ነው በማለት ለዲፕሎማሲ መፍትሄ ግን ሁልጊዜ ቢሆን በሩ አለ እድልም አለም ብሏል። ከአሜሪካ የመከላከያ ሚኒስትር በተጨማሪ የሩሲያና የቱርክ መንግስታት የሐማሱ መሪን ግድያን አጥብቆ ካወገዙ በኋላ ግድያው በመካከለኛው ምስራቅ ጦርነትን የሚያስፋፋ ነው ብሏል። የጋዛ ጦርነትን ለማስቆም ከእስራኤል ጋር በሚደረገው ድርድር የሐማስ ተወካይ የነበሩት እስማኤል ሃኒያ በትላንትና ዕለት ሮቡ ሐምሌ 24 2016 ዓ.ም በእኛ አቆጣጠር ንጋት ላይ በኢራን መዲና ቴህራን በሚገኘው በመኖሪያ ቤታቸው ላይ በተፈጸመ ጥቃት መገደላቸው ይፋ ሆኗል። ከጥቂት ወራት በፊት ደግሞ በእስራኤል የአየር ጥቃት የእስማኤል ሃኒያ 3 ልጆችና 4 የልጅ ልጆቻቸው በእስራኤል አየር ኃይል በተፈጸመ ጥቃት ጋዛ ውስጥ መገደላቸው ይታወሳል። የሩሲያ ምክትል የውጭ ጉዳይ ሚኒስትር ሚካኤል ቦግዳኖቭ የሃኒያ ግድያ በቀጠናው ሌላ ውጥረት ይፈጥራልም ብሏል። የቱርክ የውጭ ጉዳይ ሚኒስትር በበኩሉ ግድያውን ቴህራን ውስጥ የተፈጸመ አሳፋሪ ግድያ ነው በማለት ከገለጸ በኋላ ይህ ጥቃት በጋዛ ያለው ጦርነት ወደ ቀጠናው እንዲስፋፋ ያለመ ነውም ብሏል። የሩሲያ የውጭ ጉዳይ ሚኒስትር የሃኒያን ግድያ በጭራሽ ተቀባይነት የሌለው የፖለቲካዊ ግድያ ነው ሲሉም ገልጾታል። ሐማስ የቁጥር አንድ የመሪውን ግድያ ተከትሎ ባወጣው መግለጫ ሃኒዬ በእስራኤል በተፈጸመ ጥቃት መገደላቸውን አስታውቋል። ነገር ግን እስካሁን በእስራኤል በኩል የተባለ አንዳችም ነገር የለም። ይህ የሐማስ መሪ በኢራን ምድር መገደል በመካከለኛው ምስራቅ ሌላኛው አደጋና ውጥረት የሚፈጥር ነው ተብሏል። በጆርጅ ታውን ዩኒቨርሲቲ የመካከለኛው ምስራቅ የጥናት መምህር የሆኑት ናደር ሐሺም የሐማስ መሪው ግድያ ቀጠናውን ከመቼውም ጊዜ በላይ ወደ ለየለት ጦርነት እንዲገባ ይገፋፈዋል በማለት የኢራን ምላሽ ምን ሊሆን ይችላል የሚለው በትኩረት የሚጠበቅ ነው ሲሉም ገልጿል። ኢራን ውጥረቱን ከፍ ወዳለ ደረጃ መውሰድ የምትፈልግ ከሆነ የሃኒያ ግድያ ምክንያት ይሆናታልም ብሏል። የቢቢሲ መካከለኛው ምስራቅ ዘጋቢ ሂዮግ ባቼጋ እንዲሁ የግድያው በመካከለኛው ምስራቅ ያለው ውጥረት ላይ በንዝል እንዳርከፈከፈ ገልጿል። ሂዮጎ ይህ የሐማሱ መሪ ግድያ የተሰማው በቤይሩት ሌላ የሂዝቦላ ከፍተኛ አመራር በእስራኤል የመገደሉ ዜና ከተሰማ በኋላ መሆኑን በማስታወስ ለሁለቱ ግለሰቦች ግድያ ሐማስ፣ ሂዝቦላ እና ኢራን የሚሰጡት ምላሽ የሚጠበቅ ነውም ይላል። የእስራኤል ጦር የሂዝቦላ መሪ ቀኝ እጅ ነበረ ያለውን ፉአድ ሽኩር ቤይሩት ውስጥ በፈጸመው የአየር ጥቃት መግደሉን አስታውቋል። 150 ሺህ ሚሳኤሎች እና ሮኬቶች በይዞታው ያሉት ሂዝቦላ የሁለቱን ግለሰቦች ግድያ ተከትሎ ያለው ነገር የለም። እስካሁን ድረስ የሂዝቦላ እና የእስራኤል የተኩስ ልውውጥ በእስራኤልና በሊባኖስ አዋሳኝ የድንበር አካባቢዎች ተገድቦ መቆየቱን የሚያስታውሰው ሂዮጎ የሁለቱ ግለሰቦች ግን እስራኤልና የሂዝቦላን ወደ ለየለት ጦርነት ሊያስገባ ይችላል ሲልም ገልጿል። የሃኒዬን ደም ፈሶ አይቀርም ስትል ኢራን አሳሰበች። የሐማሱ ፖለቲካ መሪ እስማኤል ሃኒያ ቴህራን ውስጥ መገደሉ ኢራንን በእጅጉ አስቆጥቷታል። ከእስራኤል ጋር ፍጥጫ ውስጥ የምትገኘው ኢራን የጋዛውን ጦርነት ተከትሎ ሶሪያ ውስጥ በእስራኤል ከፍተኛ የጦር ጀነራሎቿ መገደላቸው ይታወሳል። ይህንንም ለመበቀል በእስራኤል ላይ የሚሳኤልና የሮኬት ጥቃቶችን ፈጽማ በጦርነት ዝግጁነት ውስጥ ትገኛለች። አሁን ደግሞ በፕሬዝዳንቷ በዓለ ሲመት ላይ የተገኙትን የሐማስ መሪ ግዛቷ ውስጥ በእስራኤል መገደላቸው ለሌላ የበቀል እርምጃ እንድትነሳሳ ሊያደርጋት ይችላል። ግድያውን ተከትሎም የኢራን የውጭ ጉዳይ ሚኒስትር የእስማኤል ሃኒያ ደም እንዲሁ ፈሶ አይቀርም ሲሉም ዝቷል። የሚኒስትሩ ቃል አቀባይ ናስር ካናኒ በሐማሱ መሪ ግድያ የተሰማቸውን ሐዘን ገልጾ የሃናኒያ ኩሩ ታጋይ ነበር ሲሉ ገልጿቸዋል።
ቃል አቀባዩ መንግስታቸው ግድያውን እየመረመረ እንደሆነ ገልጾ የሃኒያ ግድያ በኢራንና በፍልስጤማውያን መካከል ያለውን ጥልቅና የማይሰበር ወዳጅነት የሚያጠናክር ነው ስሉ